የኮቪድ-19 ኮሮና ቫይረስን ለመከላከልና ለመቆጣጠር የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የተለያዩ ባለድርሻ አካላትን በማስተባበር የቅድመ ጥንቃቄ ስራዎችን እየሰራ እንደሚገኝ ገልጿል። በዋናው መስሪያ ቤት ውስጥ ብቻ ያሉት ሰራተኞች ሳይሆን በ13ቱ የጥበቃ ቦታዎች ወይም ብሔራዊ ፓርኮች በጣም በርካታ ሰራተኞች አሉ። በዚህ ወረርሽኝ የሰው ልጅ እንዳይጎዳ ጥንቃቄ መደረግ ይገባዋል። ያ ብቻ ሳይሆን በጎብኚዎችና በዱር እንስሳቶች መካከል ያለንም ንክኪ መሰረት አድርጎ ጥንቃቄ እንዲወሰድ የሚሰሩ ተግባሮች አሉ። ይህን ተግባር ለመስራት እንደ ሌሎች የመንግስት ተቋሞች አንድ ግብረ ኃይል ተቋቁሟል። በአሁኑ ሰዓት ለ13ቱም ፓርኮች የሚያገለግል የሳኒቴሽን ወይም የንጽህና መጠበቂያ ማቴሪያሎች ግሽ ላይ ነው ያለው። የእጅ ጓንቶች እንዲሁም የፊት ጭንብሎችን ወይም ማስክ ግሽ ተጠናቋልኝ። ባለስልጣኑ በዚህ አጋጣሚ ጎብኚዎች የት ቦታ ላይ ምን ማድረግ አለባቸው፣ ምንስ ማድረግ የለባቸውም የሚለውን የሚጠቁም ጽሁፎችን በሁሉም ፓርኮች ትኬት ቢሮ ላይ እንዳስቀመጠ የገለጸ ሲሆን ቫይረሱን ከመከላከልና ከመቆጣጠር ጋር ተያይዞ ለስራው ቅርበት ያላቸው ሰራተኞች ስልጠና እንደተሰጣቸውም አስታውቋል። ይህን መሰረት ተደርጎ በሰሜን ተራሮች ብሔራዊ ፓርክ የቱሪስት አገልግሎት የሚሰጡ ከ150 የሚደርሱ ሰራተኞችን ከከተማ መስተዳደሩና ከዞን መስተዳደሩ ጋር በጋራ በመሆን ስልጠና ተሰጥቷል። የበሽታውን ምንነት፣ እንደገና ሊያደርስ የሚችለውን ጉዳት፣ ምልክቱ ምንድን ነው፣ ቅድመ ጥንቃቄያችን ምን መሆን መቻል አለብን፣ በተለይ ሶሻል ዲስታንስን፣ መነካካትን፣ እንደገና ደግሞ የራሳችን ንጽህና መጠበቅን መሰረት ያደረጉ ስልጠናዎች በሰሜን ተራሮች ብሔራዊ ፓርክ ተሰጥቷል። እንዲሁም በነጭ ሳር በአርባ ምንጭ ከተማ ከዞኑ ጤና መምሪያ ጋር በጋራ በመሆን የፓርክ ጽህፈት ቤታችን ለሚመለከታቸው ለስራው ቅርበት ያላቸው በተለይ ከቱሪስት ጋራ ከእንግዶች ጋራ ግንኙነት ያላቸውን የስራ ክፍሎች በማሰባሰብ እንደዚሁ የአንድ ቀን ስልጠና ተሰጥቷል። ከስልጠናው በተጨማሪ ወረርሽኙን የተመለከቱ የሚወጡ አዳዲስ መረጃዎችን የማህበራዊ ትስስር ገጾችን በመጠቀም ለሰራተኞቹ እንዲደርሱ እያደረገ ይገኛል። ይሄ ግብረ ኃይል የዋናው መስሪያ ቤት ላይ የተቋቋመው ግብረ ኃይል ወደ 145 የሚሆኑ አባላት ያሉት ሁሉንም የተቋሙን ሰራተኛ ባያካትትም የቴሌግራም ግሩፕ ፈጥረዋለኝ። በዚህ የቴሌግራም ግሩፕ ከጤና ጥበቃና ከህብረተሰብ ሳይንስ ኢንስቲትዩት እንዲሁም ከጠቅላይ ሚኒስትር ጽህፈት ቤት የሚወጡ መረጃዎችን በቀጥታ ወደ ቴሌግራም ነው የምንጭናቸው። ስለዚህ የሚፈለጉት መልእክቶች ከሚፈለገው ቦታ በቀጥታ መጥተው እንዲደርሱ የሚያደርግ ትልቅ ግሩፕ ተፈጥሯል። እንደ ተቋም ደግሞ ዌብሳይት አለን፣ የሶሻል ሚዲያዎችም አሉን። ከዛ ውስጥ በተለይ ፌስቡኩ እንደምታውቀው ወደ 12,000 የሚሆን ተከታይ ያለው ፌስቡክ ነው። ከመንግስት ተቋማት ያን ያክል ተከታይ ያለው ፌስቡክ የለም። ተደራሽ እንዲሆኑ ተደርገዋል። ሁሉንም ባለድርሻ አካላቱ መሰረት ያደረገ ቡድን ነው የፈጠር ነው። በዛ መሰረት መልእክቶች በፍጥነት ይደርሳሉ። በሽታው በተለይ በሀገራችን ያሉ ብርቅዬ እንስሳትን እንዳያሳጣንና አላስፈላጊ ኪሳራ ላይ እንዳይጥለን ጎብኚዎችም ተገቢ ጥንቃቄ ማድረግ እንደሚገባቸውም ተገልጿል። በመኪና የሚያልፍ ሰው ምግብ ይጥልላቸዋል። ይሄ እጅግ በጣም አደገኛ ነው። ምግቡ ኮንታሚኔት የሆነ ሊሆን ይችላል። ምግቡን የሚወረውረው ሰው እጅም ኮንታሚኔት የሆነ ሊሆን ይችላል። በተፈጥሯቸው ደግሞ የጦጣና የዚህ የዝንጀሮ የጭላዳ ዝርያዎች እንደኛ ሶሻል ኖርማል ናቸው። ሶሻል ላይፍ በጣም የተቀራረበ የተጠጋጋ ህይወትን አብረው ነው በግሩፕ ነው የሚኖሩት። አንዱ ከተያዘ ሬንጁን በአጠቃላይ ከሰሜን ተራሮች ጀምሮ እስከ ባሌ ተራሮች የሚደርሰውን የጭላዳ ዝንጀሮ ልናጣው እንችላለን። ይሄ ጭላዳ ዝንጀሮ ደግሞ ኢንደሚክ ነው፣ ኢትዮጵያ ብቻ ነው የሚገኘው፣ ሌላ ዓለም የለም። በዚህ ላይ ጉዳት እንዳይደርስ በየፓርኩ በየመዳረሻዎቹ ምን ማድረግ እንዳለባቸው፣ ቱሪስቶች ምን ማድረግ እንደሌለባቸው፣ ከእንስሳቶች ምን ያክል ርቀት መቆም እንዳለባቸው፣ ምግብና የምግብ ተዋጽኦዎችን ለእንስሳቶቹ መስጠት እንደሌለባቸው ከዚህ ባነር ተዘርዝሮ ተቀምጧል። ወረርሽኙ በሰውም ሆነ ባሉን ሀብቶች ጉዳት እንዳያደርስ ጥንቃቄ ያስፈልጋልም የባለስልጣኑ መልእክት ነው። ሁላችንም ራሳችን ከእንደዚህ አይነት ነገሮች እንጠብቅ፣ እንከላከል። እኛም የዱር እንስሳቶቻችን ከተከላከልነ ከጥፋት እንድናለን፣ ጥፋታችን አይበዛም።
ስለዚህ ጥንቃቄ አንድ ሰው ሲያደርግ በቅድሚያ ለራሱ ይሁን እንጂ ከቅድሚያው በላይ ደግሞ ለሌላውም ሰው ጥንቃቄ ያደረገ እንደሆነ ሊሰማው ይገባል። ይሄ መልእክት በአግባቡ ህብረተሰብ ተረድቶ ከዚህ ተግባር መታቀብ ይገባዋል የሚል መልእክት ማስተላለፈው ዳለ።